ሰላም የተወደዳችሁ የኦሪጅናል አበሻ ቲዩብ ተከታታዮች ፍላጎት ነኝ። ዛሬ ደግሞ ከጓደኞቼ ጋር የጥምቀት በዓል ምን ይመስላል የሚለውን ነገር ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ የፕሮግራማችን የኦሪጅናል አበሻ ተከታታዮች። ዛሬ እንደተለመደው ከናንተ ጋር ፍክት ድምቅ ብለን ልንውል ነው። አሁን የከተራ በዓል ምን እንደሚመስል አብረን እናያለን። እንደምታዩት ነው ወደ ጥምቀት ማለት ታውት ለመቀበል እየሄድን ያለ ነው። ጓደኞቼም እዚህ ጋር አሉ። እና እንግዲህ ለመቀበል ወደ ታቦቱ እየሄድን ያለ ነው። እንግዲህ እስካሁን መንገዱ ጭር ብሏል። ሰዎች ሳይቀድሙንም እናምን አይቀሩ። ታቦቱ አብልጦናል መሰለኝ እንደሚመስለኝ። ማክስ አታድርጉ መግባት አይቻልም ተብለን ይሄው አስፋልት ለአስፋልት እየተንቋለለ ነው። ማክስ አድርገን ያለውት ከሁለት ጓደኞቼ ጋር ሲደመር ከሶስት ሌላ ጓደኞቼ ጋር ሲቀነስ እኛ ያስታውቅም እንጂ ተጠምቄ ያለው ምናም በስፔሻል ነው ምናም ነገር አርፍ ጊዜ ጋር ሳለፍ ነው። Yeah.